السلام عليكم ورحمة الله وبركاته. ودنا يتكبراتشو في تانا لبتسابوش دينا بسلام ناتشو بينا الحمد لله ننان تسنيت ناتشو ولاتشو مسلام سلام بيالو كريستيان وطنوشو مسلام بيالو مين دافت شاكر ميالو انجري زاري بطيالكو نو مالتنو بانيا سازل هوني تانو زاري مي بطاوت مالتنو مكرياتو ميها غراتشنا نگر ولاتشو مي متوقت نگر نو يميا سازل هوني تانو يالو ሁላችንም በለቅሶ ላይ ነን ያለነው ማለት ነው። እኔ የምለው አገራችን እንደዚህ እየተባለ ሰው እየተጨፈጨፈ እስከ መቼ ድረስ ነው? አገሪቱን ሰውን ጨፍጥፎና ሰውን ጨርሶ ማን እንደያወሩባት ነው? እሺ በቤቱስ ዝም አላቸው? ይሄ ሁላ ህብረተሰብ እየተፈናቀለ ስንቱ ሀፍታሞቹ ሁላ ለፍተው ጥረው የሰሩትን ቤት እያፈረሱ አይናቸው እያየ ዝም እያለ ነው። አሁን ደግሞ በመስጂድ በአላህ ቤት መጣን እሱ ፈጥሯቸው የሱን ቤት እያፈረሱ ነው። አላህ ደግሞ ታጋሽ ነው። እንደነዚህ አይነቶችን ሰው ይታገሳል እንዴ? ሰው አይደለም። እና አንድ ቀን ግን አይቀርላችሁም፣ ጠብቁ። ሙስሊም ሞትን አይፈራም። ሙስሊም ሁሌም ቢሆን ቢሞትም ሸሂድ ነው። ቢሞትም ጀነተል ፍርዶስ ነው የሚቀመጠው፣ ሞትን አይፈራም። እናንተ ግን ታሳዝናላችሁ። ሁሌ እንደዚህ ተብሎ ሁሌ ጭፍጨፋ። አስቀድመው ምንድነው አሉት፣ አስቀድመው አመሰገኑት ለማማት አይመችም ይባላል ማለት ነው። የአብይ አህመድ ነገር እንደዚያ ነው። ገና ሲመጣ ነብያችን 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 ተባለ። እንደዚህ ቤንጤ መሆኑና ሃይማኖት የሌለው መሆኑን ብናውቅ ኖሮ እኛ ማንመርጠው ነበር ማለት ነው። ግን ሰው ይሆዱ ማን ያውቃል? ይሆዱን የሚያውቅ ሰው የለም። እንደዚህ ሰው እያለቀ እየተጨፈጨፈ እንደዚህ ህፃናቶች በየሜዳው እየወደቁ አዛውንቶች ማግለዎች ባልቴቶች በየሜዳው እየወደቁ የሚበሉት አጥተው የሚያድሩበት አጥተው የጅብራት እየሆኑ ጅብ እየበላቸው አይተን ዝም ብለናል። አሁን ደግሞ የአላህን ቤት እያፈረሳችሁ ነው። እምነቶቹን እያፈረሳችሁ ነው። መጸለያዎቹን እያፈረሳችሁ ነው። ምንም በማያውቁት ክርስቲያኖች ቄሶች ተገለዋል። እሺ ማንን ይዘህ ነው የምመራው? ማንን ይዞ ነው የሚመራው? ማንም መንግስት እንደዚህ አርጎ አያውቅም። ማንም መንግስት በሃይማኖት የሚያገባው ነገር የለም። ሃይማኖትን ሊገዛ ሳይሆን አገርን ሊገዛ እንጂ የተሾመው ሃይማኖትን ሊገዛ አይደለም። ሁላችንም ይሄንን ነገር ልናወግዘው ይገባል። አንዴና ሁለቴ የጮኸን ሳይሆን ሁሌ እስከ መጨረሻው ድረስ ልንጋፈጠው ይገባናል። መስጂድ ማፍረሱ ብቻ ሳይሆን እስከሚሰራልን ድረስ እስከሚገነባ ድረስ መጮህ አለብን ማለት ነው። ሙስሊም ተስፋ ይቆርጣል። ቢሞትም ሸሂድ ነው፣ ቢሞትም ሕያው ነው። ግን እንደዚህ ተብሎ የሰው ልጅ እንደዚህ በግፍ ሲጨፈጨፍ ትንሽ አይቀፋቸውም? እሺ ማንን ሊያስቀምጡበት ነው? ማንን ሊገዙበት ነው? አህያዎችን ወላ የዱር እንስሳዎችን ወላ አበባዎችን ነው? የሰው ልጅ ማለቀ። አሁን ደግሞ አነስ ይገርምን በሃይማኖት እሱ በፈጠራቸው እሱ ባበላቸው ባጠጣቸው እሱ ባሳደጋቸው እሱ በሾማቸው በፈጠራቸው አላህ ሱብሃነሁ ጋር የመጡታ። ግን ቁርአንን ቢያቃጥሉ መስጂድን ቢሰብሩ ምንም የእስልምና እስልምናችን እኛ ከልባችን ሁሉም ህፃናት ሳይቀር ሀፍዘውታል። ሁሉም ተሐፍዟል። ሶላትን ደግሞ የሚከለክለን ሰው የለም። ግን እስከ መቼ እንደዚህ ተብሎ? የሰው ልጅ ጭካኔ የዚህን ያህል የዚህን ያህል ሰላም በሰበከ ግድያ ምን የመጣ ነው? ከምን የመጣ ነው? ኧረ ይገርማል። ይህንን ሰው አዳምጡት ደግሞ እስኪ ተከየሉ። የዚህን ሃይማኖት ነው አሁን እንግዲህ እየነገሰ ያለው፣ የነዚህ አይነት ሃይማኖት ነው። አብይ አህመድ ደግሞ የነዚህ ሃይማኖት ተከታይ እንደሆነ በእርግጠኝነት በአካል እያሳየን ነው።
سبحان الله سو يفترون جيت عكريتو منم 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 يما وقتن انديت انديت سو يملك ليلا منم ما لاشو الله بلا يورد باشو الله تاقاش نونا الله بلا يورد باشو كوش يامر ديزاين يالناشو كوست دم يسوس يالناشو حيمانو تكنوش سيبتا بطو ماية تولتش يسابست بالتعمامو سلام عليكم ورحمة الله وبركاته انديت قويا يا مهدي يا وعدنا الصادق يا صادق الوعد.